የአድዋ ድል ኢትዮጵያውያንን የዓለም ተምሳሌት ያደረገና የአስተሳሰብ ልዕልናችንን ያሳየ ነው ተብሏል። ይህ የተባለው በኤሊሌ ሆቴል አድዋ ለኢትዮጵያውያን ህብረት ለአፍሪካውያን የነጻነት ጮራ በሚል መሪ ቃል እየተካሄደ ባለበት ሲምፖዚየም ላይ ነው። ሲምፖዚየሙ በባህልና ስፖርት ሚኒስቴር አዘጋጅነት እየተካሄደ ያለ ሲሆን የአድዋ ድል ለአሁኑ ትውልድ ያበረከተው ትሩፋቶችና ለፓን አፍሪካኒዝም መጎልበት የተጫወተው ቁልፍ ሚና ምንድን ነው በሚለው ላይ በመወያያ ጽሁፍ ቀርቦ ውይይት የተደረገበት ነው። የ126ኛውን የአድዋ ድል በዓል ለማሰብ በተዘጋጀው ሲምፖዚየም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የተለያዩ ተቋማት ተወካዮች፣ የመከላከያ ሰራዊት ከፍተኛ መኮንኖችና የመንግስት ኃላፊዎች ተገኝቷል። ታሪኩ ለገሰ በዚህ ጉዳይ ላይ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ታሪኩ እንደምን ውለሃል? በሲምፖዚየሙ ላይ የተነሱት ሀሳቦች ምን ይመስላሉ? በተለይ ደግሞ ዘንድሮ ከፓን አፍሪካኒዝም ጋር ተያይዞ እንዲከበር ነው ያለው ሁኔታ የሚያመላክተው እና በዚህ ጉዳይ ላይ እስቲ ምን ተባለ፣ ምን ተነሳ? አመሰግናለሁ ትግስት። ያው ቀደም ሲል ለማንሳት እንደሞከርሽው የ126ኛው የአድዋ በዓል መታሰቢያን ምክንያት በማድረግ ዛሬ በዚህ በኤሊሌ ሆቴል የአድዋ ድል ለኢትዮጵያውያን ህብረት ለአፍሪካውያን የነጻነት ጮራ በሚል መሪ ቃል የአገር አቀፍ ሲምፖዚየም እየተካሄደ ነው። ይህን ሲምፖዚየም ያዘጋጀው ደግሞ የባህልና ስፖርት ሚኒስቴር ነው። እንግዲህ በዚህ በሲምፖዚየሙ ላይ ሁለት የመወያያ ጽሁፎች ቀርበዋል። እነዚህ የመወያያ ጽሁፎች አንደኛው የአድዋ ድል ለአሁኑ ትውልድ ምን አበርክቶ አለ ወይም ምን ትሩፋቶችን ሰጥቷል የሚልና ሁለተኛው የመወያያ ጽሁፍ ደግሞ የአድዋ ድል ለፓን አፍሪካኒዝም መጎልመስ ምን አስተዋጽኦ ነበረው፣ ምን ቁልፍ ሚናስ ተጫውቷል የሚል ሁለት የመወያያ ጽሁፎች ቀርበዋል። የመጀመሪያው በተለይ የአድዋ ድል ለአሁኑ ትውልድ ምን ትሩፋቶችን ሰጥቷል የሚለው በኮሎኔል መስፍን ለገሰ የቀረበ ሲሆን ይህም እንግዲህ በተለይ የአድዋ ድል ለአሁኑ ትውልድ በዓለም ተምሳሌትነት እንዲነሳና ኢትዮጵያ በዓለም ተምሳሌ ሌቶና እንድትጠራ ያደረጋት ስለመሆኑም የተነሳበት ነው። ምክንያቱ ደግሞ በተለይ ስለ ነጻነት ሲነሳ፣ ስለ አንድነት ወይም በአብሮነት ነጻነትን ስለማስጠበቅ ሲነሳ በመላው ዓለም ኢትዮጵያ እንደ ተምሳሌቶና እንደምትነሳም ነው የተነሳው። በሁለተኛነት እንደ ትሩፋት ተደርጎ የተቀመጠው በመወያያ ጽሁፉ ደግሞ የጀግንነት ነው። ይሄም ደግሞ ኢትዮጵያ ጀግና ትውልድ ያላትና በጀግንነት ሊወር የመጣውን ጠላት አሸንፋ ነጻነቷን ያስከበረች ሀገር ስለመሆኗ ዓለም እንድትታይ ያደረጋት ስለመሆኑና ይህን ትውልድ እንደ ትሩፋት ያገኘው ሌላኛው ትሩፋት መሆኑም የተነሳበት ነው። ሌላኛው ደግሞ በተለይ በዓለም የአስተሳሰብ ልዕልናችን ከፍተኛ ስለመሆኑም የታየበት ነው የአድዋ ድል ብለዋል። በተለይ ኮሎኔል መስፍን ለገሰ በመወያያ ባቀረቡት ጽሁፍ ማለት ነው። ይሄም አጼ ምኒልክ ያኔ ለወረራ የመጣውን ጠላት ለማሸነፍ ወይም ደግሞ ድል አድርጎ ለመመለስ መላው ኢትዮጵያውያን ከዳር እስከ ዳር ከጫፍ እስከ ጫፍ ተነስተው እንዲታገሉ ባቀረቡት ጥሪ መሰረት ወይም ባደረጉት ክተት አዋጅ ተነስተው እንግዲህ መላው ኢትዮጵያውያን በአንድነት ተጋምደው ወደ አድዋ በመዝመት ድል ያደረጉበትና ወራሪ ጠላትን ያሸነፉበት የሚነሳ ነው። ይህ ደግሞ ለነጻነት ያለን አስተሳሰብ ምን ያህል እንደሆነ የሚያሳይ ነው። ስለዚህም በዓለም የአስተሳሰብ ልዕልናችን ከፍተኛ መሆኑን እያሳየንበት ነውም ብለዋል። ስለዚህም እነዚህ ትሩፋቶች ለዚህ ትውልድ የተሰጠ ነውም በአድዋ ድል የተገኘም ነው ብለዋል ማለት ነው። ሁለተኛው የቀረበው ጽሁፍ ደግሞ የአድዋ ድል ለፓን አፍሪካኒዝም መጎልመስ ምን አስተዋጽኦ አበርክቷል የሚለው ነው። ይህ ደግሞ እንደሚታወቀው በአድዋ ኢትዮጵያውያን ከማሸነፋቸው ወይም የአድዋ ጦርነት ከመካሄዱ በፊት መላው አፍሪካውያን ማለት ይቻላል በነጮች ቅኝ ግዛት ውስጥ እንደነበሩ ይታወቃል፣ በአውሮፓውያን ማለት ነው። በዚህ ቅኝ ግዛት ውስጥ ባሉበት ሰዓት ጥቁሮች ነጮችን ማሸነፍ እንደማይችሉ የሚያስቡበት ጊዜ እንደነበረና የባርነት ቀንበር ተጭኖባቸው ከዛ ለመላቀቅ ምንም አማራጭ መፍትሄዎችን ሲያካሄዱ እንዳልነበር የሚነሳ ነው። ይሁንና ጣሊያን ኢትዮጵያን ለመውረር በመጣችበት ጊዜ ኢትዮጵያውያኑ ይህንን ነጻነታቸውን ላለመስጠት ወይም ደግሞ ሀገራቸውን አሳልፎ ላለመስጠት በባርነት ውስጥ ላለመውደቅ በአንድነት ወደ አድዋ ዘምተው ድል ያደረጉበትና ነጮች እንደሚሸነፉ የሚያሳዩበት ጥቁሮች ማሸነፍ እንደሚችሉ የሚያሳዩበት መሆኑን የታየበት እንደሆነ የሚታወቃልና ይህንን ተከትሎ ታዲያ መላው የጥቁር ህዝቦች መላው አፍሪካውያን ለነጻነታቸው እንዲታገሉ ያደረገበት ከመሆኑ ጋር ተያይዞ
ነው። በዚሁም እንግዲህ በፓን አፍሪካኒዝም በተለይ አፍሪካውያን ስሜት እንዲነሳሳና እንዲመሰረት ምክንያት የሆነም ስለመሆኑም ነው የተነሳው በጽሁፉ። ለዚህም እንግዲህ የቀደሙ የአፍሪካ መሪዎች የአንድነት በተለይ በፓን አፍሪካኒዝም ስሜት የአፍሪካ አንድነትን እንዲመሰረትም ያደረጉበት ሁኔታም ነበርና ስለዚህም ለፓን አፍሪካኒዝም መጎልመስ የአድዋ ድል ትልቅ አስተዋጽኦ ያደረገበት ስለመሆኑም ተነስተዋል። እና አድዋ ለኢትዮጵያ ብቻ ሳይሆን ለመላው የአፍሪካውያን እንድ ከዛም አልፎ ለመላው የጥቁር ህዝቦች ትልቅ ተምሳሌት የሆነ የነጻነት ጮራንም ያፈነጠቀ ስለመሆኑም ነው የተነሳው። ይሄ እነዚህ የመወያያ ጽሁፎች ከቀረቡ በኋላ ከቤቱም ከተሳታፊዎቹም የተለያዩ ሀሳቦች ተሰንዝረዋል። ይሄ ምንድነው የአድዋ ድል ለመላው የጥቁር ህዝቦች ነጻነት ምልክት እንደመሆኑ መጠን በዚያው ልክ ደግሞ የተሰራበት አይደለም ሲሉም ነው የተነሳው። በየአመቱ እንደዚሁ ከማሰብ ውጪ ማስታወሻ የሆኑ ነገሮች መቀመጥ አለባቸው ሲሉ ማንስተዋል። ከዛም ባለፈ ትውልዱ እንዲማርበት ደግሞ በትምህርት ካሪኩለም ውስጥ ተቀርጾ ሊገባ እንደሚገባም ነው ያነሱት። እንዲሁም ደግሞ የአድዋ ድል ለአሁኑ የኢትዮጵያ መከላከያ ሰራዊት ያስተማረው ብዙ ነገሮች አሉ። በተለይ ከጦርነት ጋር ተያይዞ የታክቲክ የጦርነት ታክቲክን እንዲሁም ደግሞ የቆረጣ ውጊያንም የመሳሰሉ እነዚህ ነገሮች ከአድዋ ጦርነት ይሄ የአሁኑ የኢትዮጵያ መከላከያ ሰራዊት የተማረበትም ከመሆኑ አንጻር ይህንንም የሚያስተምርበት በታሪክ የተሰነደ ጽሁፍ ሊኖር ይገባል የሚልም ሀሳብ ተሰንዝሯል። ስለዚህ በዚህ ላይ የሚመለከቱ አካላቶች ሊሰሩበት እንደሚገባም የተነሳበት ነው። እንግዲህ ይህንን የሀገር አቀፍ ሲምፖዚየም ከፍተው ውይይት እንዲካሄድ ያደረጉት የባህልና ስፖርት ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ ናቸው። እሳቸው በመክፈቻ ንግግር ባደረጉት ማለት ነው የአድዋ ድል ለኢትዮጵያውያን የነጻነት ምልክት ከመሆኑም ባለፈ ለአሁኑ ትውልድም በአንድነት አሁን ሀገሪቱ እንደ ሀገር የገጠመንን ችግር ልምናልፍበትን ከአድዋ መንፈስ ልንማርበት የሚገባም ነው ብለው አንስተዋል። ከዛም ባለፈ እንግዲህ አያት ቅድመ አያቶቻችን በአንድነት በፍቅር ተጋምደው በአድዋ ላይ ወድቀዋል። በዛ በመዋደቃቸው ምክንያት እችን ሀገር በነጻነት እንድናገኛት አድርገዋል ብለዋል። ስለዚህም እነሱ በዛ ባይዋደቁ ኖሮ ነጻ የሆነች ሀገር ልናገኝ አንችልም ነበረ። ስለዚህም ለተዋደቁ አጥንታቸውን ለከሰከሱ ደማቸውን ላፈሰሱ አያቶቻችን ምስጋናና ክብር ይገባልም ያሉት፣ ስለዚህ ከዚህ ከአድዋ ድል መንፈስ ልንማር ይገባናልም ያሉት፣ ከዚህ ተምረን አሁን ሀገራችን ከገባችበት የተለያዩ ቀውሶች ልናሻግራት ይገባል፣ አንድነታችን ልናጠነክር ይገባል ሲሉም ነው ያነሱት ማለት ነው። በአጠቃላይ እንግዲህ የሲምፖዚየሙ ዋነኛ ትኩረት እነዚህ የአድዋ ድል ለኢትዮጵያውያን ምን አበርክቶችን አድርጓል፣ ከኢትዮጵያም አልፎ ለመላው አፍሪካውያን ጥቁር ህዝቦች ምን አበርክቶ አድርጓል በሚል ነው በሲምፖዚየሙ የተለያዩ ጥናቶች ወይም ጽሁፎች ቀርበው ከዛም ባለፈ ከተሳታፊዎች የተለያዩ ሀሳቦች ተሰንዝረው እየተካሄደ የሚገኘው ማለት ነው። እንግዲህ ነገ 126ኛው የአድዋ ድል በዓል ይከበራል በመላው ኢትዮጵያ ማለት ነው። ስለዚህ ይህንን የአድዋ ድል ስናከብር ደግሞ የተዋደቁልን አባቶቻችንን እያሰብን የእነሱን መንፈስ ተላብሰን መሆን አለበት በሚልም እነዚህ ሀሳቦች ተነስተዋል ማለት ነው። ትግስት